IHMS. السلام عليكم ورحمة الله وبركاته. أركزت كدر خويتش مسجاي سنا ቲሳቲ ወርዋር ጁልሃን መዲጅና ወርዋራይ ሱብህ ሚሊያ ሰርካው መትቄደም በሩስኬይ ወርዋራች ሐሪስኒ በኤችአይቪ ቫይረስ ተስራጭት ኮት ንቁጠ 9% ኢማኑ ማርተር ፋሲዲስ በቅሏኪያ ሲዲስቲ ኡስዋች ቫይረሱ ደምዚ ውስጥ ቤት ረብሳና ተመዳ ሐሪስኒ በሐረተመት ዊጭ ቀሀቱው መልሐት ቢ 5 በቅላል ፊብራል ሰጥወንገር አርግብኩም ይخصያ ቅርሐዋስ ፖሊስ ተገርሎ ታይቤ መዌለሶ ፖሊስ ኮሚሽነር አቴወቁ ሲዲስታይም ባትቁፍ ሚላሆ ዚት ሚሃርቤ ወሃረት በቅላው አርቢን ሚላሆ ቱስኒያች ስቶቢ ኮት በቅላው ኩሃድ ይኹን ዘሉ ሚላሆ ቱስኒያች ነቲጀ ዚዩ ዘትሄበራ ነት ሚላሆ ቦርድ ገለጣ ዚት ለሐደብም ድሬዳዋ ሲመቤ ሲዲስቲ ሚላሆ መርከሳች ላይ ቢጭንቅ ይዙ አፈቀ መሲናርነት ሚላሆ ቦርድ አቴወቁ ጆርጅ ፍሎይድ አንገት ላይ በ9 ደቂቃዎች ላይ መቃንም በ20 ሶል ፊልኩ ሰበብ ሲኻና ፖሊስ ኩያኮት አመትዋ 6 ዋህሪ ኡጉድ ምርጥ የተፈረደ በዊልሳላች ኡርስኬይ ወርዋራይ ሲኖንተዩ መትኸተል በምኪም ዙርሱርቲ ወርዋራጅ ኩፎን ሸደሳነስ ሐሪስኒ በኤችአይቪ ቫይረስ ባዚት ለሐደ በሳል ተሊስነት ተስራጮ ሶይዝ ጋኪኩ ሰበብ ሲኻነት ሐሪስኒ ሂጋኝ ረኢስ ኪስቲ ሚስራ አብደላ አቴወቁ ሐሪስኒ በሲራጭ በዛል ኤችአይቪ ቫይረስ መትኻተር ለዋ ተገሎ ታይብ በመዌል ለየት ፍርኪዛል ኪንኪንቲ አራም ተምሐራ አረዙ ላይ በምዚት ረቡ ሐሪስኒ ሂጋኝ ረኢስ ኪስቲ ሚስራ አብደላ ሲግለጡ ኩትበም ውስኒ ዞቤሎ በመኸወቅት በኤችአይቪ ቫይረስ ተስራጮ ተላቂ ኾንቲ በይደብሊ በመኽነዞ ኤመዱ ይበም ሐሪስኒ አስር ዞስኒ ያሽማ ቢነቢ ኮታይን ደረጃ በኩሱም አሲመ ደረጃ በሽሽታይን ደረጃ በመትረኸብሲ ቫይረሱ የቲሳስ በደረጃ ይቁሪ በዛልነት ያርሳልን ታምባዩ ይሌምሉ በምዳ ህዋዙ ግረብተሊ ትሪቤዛል ተሊስነት ቫይረሱ ተስራጮት ሊሚ ሰበብ መኽነዞም እንተዚገለጡ መኽነዞ በመኸወቅት በተስራጮ ሶይ ደብሊ በትረኸብዛል ኤችአይቪ ቫይረሱ መትኻተር ለዋ ተገሎ ታይቤ መዌለሱ ግረብተሊ ይጠቅሰው ቃማች ላይ በምዲን አዋጅዋ ባድራጋጅ ሲገረብሲው ላቂ ደውሪዊት ዋጦሌ የሚሳልናቱም ሐፋሹ ይቤዲ በምዳ ህዋዙ ሊት ሚሃርቤዛል በጆት መትረኸብቲዋ ደርሲ መስጠዲ ላጋቹም ዚክቲ በጉፍ ፖሊ የሚሳልናቱም ማቲሳሰቡ እስኒዞ ኤችአይቪ ቫይረስ መትኻተር ዋተገሎት መክተብ ጋር መስኡል ጌሲ ጫላ መሐመድ ገረብሲው ተሊ እስኒዞ በያኸስ አቢ ተስራጮ ሶኪል ዘይደ ዚዲጃ ኤችአይቪ ቫይረስ መትኻተር ሊ በጆት መስጠቢ ደልጉ በሳልናቱም ገለጡ ሊቤም አዘባጅዋው ገጠርፊ ገብዛሉ ዳይ ህዋስ ፈስሊያጅ ኩሶም ቡንጋርዋ ሆቴላጅ በደልጊዛሉ ኢንዶቻቹም በጆት መትረኸብቲ ድላጋ ይደልጊ በመኽነዞም እንተዚገለጡ ይነከዩ ቃማቹም ጊርጋር ዚዋ ተሳዶሲዩ ዚክቲ በጉፍ ቦኩቱም ለኽሲ ሁልፋሹ አረዞ በተሳይ ዘኻኑ ዲን አዋጅ ማበነቢ ሼክ ሙክታር ሙባረክ አህዚዩ ዘኻኑስ አሉ በምዲን አዋጅ ወባድራጋጅ ኡመሶ መትለመት ድላጋ ዚክቲ በደልጉሌ የሚሳልናቱም እንተዚመዶ ሊቤ ማዚብዞ ፈስሊ ቫይረሱ ለፈዲያሾ ዘል ሐራራጅ ቢ ይሮቅሌ የሚሳልናቱም እንተዚመዶ ዲን አውነቴ በም ኡመሶ መትለመት በሲገረብ የደውሪው ኢትዋጣ ኹምባዩ አላይ ዲን አውዚታዩ ሼክ አብዱ ሰላም ጅብሪል ከረብሲዩ ተሊ አኹ ወቅት በሎይ በም ኡመሶ ለቤጆት መትረኸብ ድላገላይ በቂብላና ችትሪዛሉነት ሚመድቢ ቫይረሱ ይዝጋኪ ኩቱዋ ዳይ ህዋዞም ተሊስነት ይትላበሲኩ ሰበብ ሲኻነቱም እንተዚመዶ ይሌባይቲን ቫይረሱ አቢ ሐሶት አዳች ሊቁል የሚሳልነቱ አቤጆት መትረኸብቲ ድላጋቹም አትኺሲ ተደረጀ በመድለቅ የሚሳልነቱም እንተዚመዶ አረዙ ላይ በምዚ ቀርበ ሪፖርት በኤችአይቪ ቫይረስ መትኸለቅ ዞ ወቅት በሜግል አውሮፓ ህልቂኩ 19 በሜግል ዓለም ሁቁፍ ደረጀ በ ሳሳኮት ንቁጠ 7 ሚሊዮን በላይ ይኹን ዘሉ እጽዋች ቫይረሱ
حياسو سبب بي حياسيو زي قبطوس خانس أخ وقت بلاكين ساسا صوت مليون أسواج HIV إيرس دمزيو بيتر خبصانتم إن تستيمديو وسنيزو بيزال HIV إيرس تسراج أتون كوت نقطة زهت 1% زي خانتوا يبايتي مهرة الفوس ديستي بقلوا كوياسي ديستي أسواج فيرسو دمزيو ستو بيتر خبصانتم إن تستيمديو حريوسني بي حرتمت أمري ويج قهاتو ملحد بيمت أمسبي همستي بقلا ألفي برغر حوازي وزتهيبرا كر حواز بوليس تغيرلو تايبي مويلزو بوليس كوميشن أتيوقو وسنيزو بوليس كوميشن لوي مكتب غار مسؤول ሂጋኝ ኮማንደር ረምዚ ሱልጣን ዘይቁጥቤም ሐኪም ወረዳ ቀበሌ 17 ቲሳኒ ሱኡት ሞይኮ ተልፋ 16 ሚላቲቢ ወቅት ዞሌ ሰበብ ዞዘልቲ ታውቅ ኹንቲቢ ኒያ ፈህሚ ለዘል ሐረት አመት ዊጭ ቃቱ መልሐት በመጣ መስቢ ጋር ሐዋዚው 5 በቅላል ፊ ብር ዘትሄበራ ቀር ሐዋዙን መርገገብሌ ዋተገሎ ታይ በመወለሊ ሉይ ቤጆት መስጠቤ ተخطاتሎት ያይሳሉ ቀላህ ባይቲዙም እንተዘመዱ ይቤም ሰብቲሙ ይቤ ሐጀዞ በሸከኝ ዘኻነ ቀር ሐዋዝ ቃኑን ተገሎ ታይቤ ይውሊ ለዚ ፈረከናቱም እንተዘመዱ ይቀራዋዝ ቤዚት ሮጅቲ መዚናርቲኒያ ፈህሚ ዊጭ ቃሐት ሙሉ አፊሴቤም ጋር ሐዋዝ በአመት ራዚ ፈረክቲነቱም እንተዘመዱ ኮሚሽን ዟ ቢያሶ ዲላገዙን ይጃሁት ለምንቆ ተሳዶ ዛሹ ዳይ ሐዋዝ ፈስሊያችሊ ቃኑናት ጌድሪክ አማችሊ ኮሚሽን ዞ መገንተዞ የቀርባል ዛዩ ሂጋኝ ኮማንደር ረምዚ ሱልጣን ተኺታይቤም ኮሚሽን ዞ አቢያሶ ሶነቲጃው ዳይ ሐዋዝ ለዛሂር አይሳልነቱም አትወቁም ሲዲስታይም ባትቁፍ ሚላሆዝ ይትሚሐርበዩ ሐረት በቅላው 40 ሚላሆቱ ስኒያጅ ውስጡቢ ቆጥ በቅላው ኩያሐቲ ኾንዛሉ ሚላሆቱ ስኒያጅ ነቲጀዚው ዛሂር ዛኙነት ሚላሆት ቦርዳት ይወቃ ሚላሆቱ ስኒያጅ ማበነበም 50% በላይ ይኹንዛላጅ ወቅት የሚላሆት ነቲጃ ዘትወቁነቱም ኢንተስተመዲው አህመሮስ ንቤ 40 ሚላሆቱ ስኒያጅ ነቲጃ ዘትወቁ ሲኻነስአ ኦሮሚያ ቢሃት በቅላው ኩ 5 ሚላሆቱ ስኒያጅ ነቲጃ ዘትወቁነቱም ኢንተስተመዲው አዲስ አበባ ሲማ ቤዛሉ 10 ሚላሆቱ ስኒያጅ ነቲጃ ዘትወቁ ሲኻነስአ አሲመዞ ቤዛሉ አላይ ሚላሆቱ ስኒያጅ የለቆዘ ለከመሉነቱም ኢንተስተመዲው አላይ ገርብ ደሌጀን ሁስኒቤ ቁጫ ሚላሆቱ ስኒቤት ሚሃሪ ዚናር ሄለቆት ይቃኒኩት መኽነዞም ቦርድዞ አትወቃ ሄለቆሱ ይቃኒኩት ሙርቲዚት ነስኤው አትኺ ሰልታ ተዳለጎት ወአምኒ ጭንቂ ሰበብ ቤስታነቱም ጊስቲ ሶሊያና ሽመልስ ገለጡ ሲትሊ ሐደ ወርዋር በም ድሬዳዋ ሲመቤ 6 ኹንዛሉ ሚላሆት መርከዛች ላይ ቤጭ እንቂዚዋ ፈቀነት ቦርድ ዟት ይወቃ ድሬዳዋ ሲማቲ ዳደሩት ታይቤ ተኸብዛሉ 6 ሚላሆት መርከዛች ሁስኒ ዞሂሪ ጋር ሚላሆት ዘልቲ ሚሐረበ ዚቀረነት ይኩሶም 6 ሚላሆት መርከዛች ማበነቤ አሃዙ ይስተመርከስቤ ኡመት ወከሽ ሚላሆቱ መድበልቤ ዘልቲ ሚሐረበ መቅረዞ ማህዲ ሚላሆት ቦርድ አትወቃ ሪፖርት ዞዚ ቦርድ የነዚ ገለጡ ቦርድ ዞ ኮሙኒኬሽን ሐታ ፊ ሶሊያና ሽመለስ ሁስኒ ዞሂሪ ጋር ለጠበሰት ባዘል ወረቀታ ከመለ መሐሊል ዛልቢ ሚላሆ ዘልቲ ሚሐረበ መቅረዞ ሚላሆቱ ስኒ መስኡል መግለጽ መቅነቢ ይም ተቅዲም ቤ ሪፖርት አልሞሸዚም ኢንተሐፍሳሾ ይመርከዛች ላይ ቤም ተኺታይ ቤሚን ቁማሊል ዛል ቦርድ ዞ ዘቢ ሐሰነት ሐፍሞሸ ቤም ያጅ መርከዛች ላይ ቤ አሃድ ፓርቲ ሙጥኢት ጋፈርዘል መኽነዞ ቤ ሁስኒ ዞሂሪ ጋር ደረጀ ቤ ነብሪዘል ነቲጃው ዘይነው ጣሊባይቲ አሃደይነ ዲባያ ሚላሆት መሚሃር ዘይት ኸሽነቱም ኢንተ ቦርድ ዞ ዘትወቀው 6 ዞ በሃዞ መርከዝ ላይ ቤ ሁስኒ ተዊካ ሂርጊ ጋር ቢዲባያ ኡመት ተዊካ ሂሪ ጋር ሚላሆት አልመት ሚሃር ዞ ሐፍሳሹ ጊስቲ ሶሊያና ድምም ቤተዊካ ሂሪ ጋር ነቲጃ ይትሄጅማ ነቲጃ ዞ የተናው ጸልኻነ ጊራ ዲባያ ሙርቲ ቦርድ ዞ ይነሳልነቱም ኢንተ ዚገለጡ ይ6 መርከዛች ላይ ቤ በቀጠሊ መላህ ያይሰጀሎት አከዞ በዘልቲ ሚሃር በዩነት ሐፍሳሹ ጊስቲ ሶሊያና ይጭንቂ መትኸለክ ሶሊም መስኡል ينسال قامو يبحثو بمخنزوم انتزي غلطون جورج فلويد አንገት ላይ ቢዛት ደቂቃች ላይ መቃነቢ ሀያሶ ልፍቲ ለኩ ሰበብ ሲኻና ፖሊስ ኩያኮት አመታዋ 6 ዋህሪ ኡጉድ ምርጢ ተነሳቢው አሜሪካ ሚኒሶታ ቤ ጆርጅ ፍሎይድ ዚገደለ ፖሊስ ዳርክ ሾቪን ኩያኮት አመታዋ 6 ዋህሪ ኡጉድ ምርጢ ፍርቲዚ ተነሳቢው ነቱም ኢንተስተመዲው ይበቀደለ አሜሪካ ፖሊስ ሲናራ ዳርክ ሾቪን ተይዚታ አሜሪካዊ ጆርጅ ፍሎይድ አንገት ላይ ቢመቃነቢ ትንፋሽ ሀጥራማ ሀያሶ ልፍቲ ለኩ ሰበብ ሲኻና ነቱም ይጥቂተባል
የፖሊሱ ማህደመት በቀደለ ፈረንጃ ችልቂቤ ግንቦት ኮ 5 ሞይኮ ተልፋኩ የሚላድ ቢም አሜሪካ ሚኒሶታ ቤ ጆርጅ ፍሎይድ መኪና ላይ ቢሞረድ ቢ አንገሱ ላይ ቢግልብዞ ቢመቃንም ቢ 20 ሰው ሁለፍ ቴሌኮስ ሰበብ ሲኻናቱ ሚብቀጠባል ይሾሶ ሰበብም አለመቁፍ ደረጃ ቢስ በልብላት ባዳጅ ቢ መቃወመ ሰልፊዚት ሚሐረመ ቀላህ ሳይስ ኻንስ ዲዋን ጋር ዙዛት ፍርዲ ሚጠቃሚ ጠቅቤት ሚሐርዛሉም ቀላህ ባያ ይሾቱም ዘከመላ ዳርክ ሾፊን ታጭነው በሚኒሶታ ዲዋን ጋር መቅረብ ኮያኮት አመታዋ 6 ወሐሪ ኡጉድ ፍርዲ ዚት ነሳብ የሆነቱም ሲጂቲኤን አፍሪካ ገባት ይጾም የቀናል የሙርቲም ሁልፍሳ ሾ ሐካም ዘይቁት ቢ ይፍርዲ ጥሎሽ ኡቤዚት ነሳዘል ኻነቢ ሙርቲዞም ጆርጅ ፍሎይድ ዚሞተ በዩ ጋር ሐዋዛችሊ መኪያስቲ አቆቲስት ይዛልዋ ቃኑን ዞይም ራዛል አሳስ በዚቱ የሰናነቱም እንተዘመዶ የጎዙም ዚእሰሳ ሚኒሶታ ጎስ ቀሪ ገርብዙተሊ ጆርጅ ፍሎይድ ዚገተላ ፖሊስ ላይ በምሳሳ አመት ኡጉድ ምርጢት ፈረዲኩት መትሄበር ሶሚን ተስተመደው ጆርጅ ፍሎይድ የፖሊስ በ20 ሰው ልፍሳት ባዋ ፈቆቱ እጂዜ በዚናር ስልክ በቪዲዮ ሀፍ ሞሸቢ ይሾቱ ማለመቁፍ ደረጃ በሲራጭ ጎዛሽቲ ዳርኔላ ፍሬዘር ባይት ቤት ሲነንዛት 17 ሙሪዜዚታ አዜብ ኢንዶጅ ሲኻንቲሳ አለመቁፍ ሩባታ ሲሲታ ፖሊትሰር ኮያኮይ ሀድ በዚህ ግድረ ሩባት ዋ አቆስ ሲሰጥነቱም ይታወቃል። And I acknowledge and hear the pain that you are feeling. I acknowledge the pain not only of those in this courtroom, but the Floyd family who are outside this courtroom and other members of the community. It has been painful throughout Hennepin County, throughout the state of Minnesota, and even the country. But most importantly, we need to recognize the pain of the Floyd family. I'm not going to attempt to be profound or clever because it's not the appropriate time. I'm not basing my sentence also on public opinion. I am not basing it on any attempt to send any messages. A trial court judge, the job of a trial court judge is to apply the law to specific facts and to deal with individual cases. And so, Mr. Chauvin, as to count 1, based on the verdict of the jury finding you guilty of unintentional second-degree murder while committing a felony under Minnesota Statute 609.19 subdivision 2 paren 1, it is the judgment of the court that you now stand convicted of that offense. Pursuant to Minnesota Statute section 609.04, counts 2 and 3 will remain unadjudicated as they are lesser offenses of count 1. As sentence for count 1, the court commits you to the custody of the Commissioner of Corrections for a period of 270 months. That's 270. That is a 10-year addition to the presumptive sentence of 150 months. This is based on your abuse of a position of trust and authority, and also the particular cruelty shown to George Floyd. You are granted credit for 199 days already served. Pay the mandatory surcharge of $78 to be paid from prison wages. You're prohibited from possessing firearms, ammunition, or explosives for the remainder of your life. Provide a DNA sample as required by law. Register as a predatory offender as required by law. And then you will receive a copy of the order and also the attached memorandum explaining the court's analysis. Anything further from the state? If this needs to be said, we just ask that it be executed forthwith. Defendant is remanded to the custody of the sheriff to be transported back to the DOC or whichever custody is currently holding him. Anything for the defense? No, Your Honor. All right. Thank you. We are adjourned. And there you have it, the sentence passed down from Judge Peter Cahill. He said that his words would be brief, and they were. 22 and a half years. When you add up the months that he just mentioned there, that is the sentence for Derek Chauvin for killing George Floyd on that day last year in Minneapolis.
ወርኩዚት ገደር ሆይቼ ሜሴጅ አይሲና ወጅሌት ብዛሽና ላይ ሆቲ ቲሳቲ ወርዋር ያቹ ይመስሉናር ወርዋር አይሲና ላይ ቢምኻና በርናምጅ አይሲና ላይ ቢዛለ ቁራያቹ አይቼ ሜስሚ ዳግዞ በጋባትሉና ወኪላቴ በርኩ አይቼ ሜስ ዩቲዩብ ቻናል ላይ ሀጂሲ ኻን ካሽ ሰብስክራይብ ሐረክዚ ተካች ላይክ ዋሼር ሞሻዋትሪሱ ኪላኹ ወርዋር አይሶ በሚል ያሰርቀዩናርኹ ወሰላሙ አለይኩም ወራህመቱላሂ ወበረካቱ IHMS